ባርኔጣ አድናቂሽ ነኝ። እሺ አቱታ ቢኬ ትንሽ አውራ በቃ ወይ ይደረግ። በዛኛው ሚናዬ በዛኛው መለስኩልሽ ሜንሽን ያደረኩሽ እንካ ቢኬ ወይ እዚህ ዲያ በዚህ ወጥቼ በዛ ልግባ። ዴይዚ ዱ ዩ ላይክ ሂም ወይስ ላስወጣው? ማ ዩ ላይክ ቡቻ ወይስ ላስወጣው? ምን ምን አዘባኪ ዴይዚ ጥሩ ወይስ ላስወጣው? ዴይዚ ጥሩ ጭንቅላት የላትም ዛሬ። ችግር የለም የኔ ጭንቅላቴ አሞኛ። አይዞሽ ዴይዚ ዩ ኖ ዳት አይደለ? ዛሬ በዓል ነው። ኢትስ ሆሊዴይ እና ቶጫ አንቺ ተጠብራለች እንዴ? ቢኬ እኮ ነው የሚያወራሽ። ስንት ነው ቁርስሽ የሚጥ አንተ? የማ አንተ? እኔ ቁርጭምጭሚት የለኝም ብልት ነው ያለኝ። ብልት? ስለዚህ አንተ መሮጥ ቆይ ስለዚህ አንተ መሮጥ አንተ አልችልም። ስለዚህ እንዴት አንተ መሮጥ? ቆንጆ ምን ላድርጊያት እ እንዴት ባለጊያት በሏ። ብዙ አይነት እኮ ብልታ እናንተ ብልት የምታውቁት ያንን ነው። ለዛ እኮ ነው ሰላም ብልት ሚንስ ኤቭሪሲንግ። ወይዬ እንዴት አንተ መረጥ? አጥንት አለኝ ብልት እና አጥንት አለኝ ቁርጭምጭሚት የለኝም። ዶሮ ወጥ ምን ማለት ነው አንተ? የምር ዶሮ ወጥ ነው ቢኬ? ወይዬ ቲናዬ ለምን አንተ ዶሮ ወጥ ጥያቄ? ዶሮ አለ ልስጥሽ? አይ ለምን አንተ አሁን እኔ ጋላችሁ ሰዎች ሁላችሁም እንደምታጣጣ ወይኔ ጉዴ አንይ ምንኝኝ አዳም በቃ እስካሁን ለምን አንተ እንቁላል እንቁላለ ይሰማል ናሚ ያውቃ ነው። ዝም በላት ዝም በይ። እንቁላል ተወጃል አንቺን አይደለም። አይቺ ደግሞ ዴይዚ ጆሮ እና ፍሽ ማለት ነው እኩል። እኔ ዝም በይ አዳም እኔ ዝም በይ እንቁራሪት እንቁላል እኔ እንቁላል እንማ ኦ አይ ፎርጌት ፈረስ እንቁላል እኔ ሌላ እንቁላል የለኝም። አስኳል ቤት ኖሚ ቴንክ ዩ ሶ ማች አስኳል ቤት አራት አበባ ጋይስ አራት አራት ሁለት አንድ አንድ ያለሽ እንዴ? ወይኔ ጋይስ ጸንም ነው ለሱ ከሰጠን ይሞላልና አንድ ሰው